ممكن الامتحانات تكون انتم. እየነገርኩ ነው። ግብር አለብኝ። አጂ ነቃ ያቡ ምንድነው እንደሚያደርግ? ምን ሆነ ነው ደግሞ? ምንድነው እናቴ? ምንም አሉ። ምንድነው? ምን ሰላም ነው አልኩ አባ? ሰላም ነው። ድሮም እኮ ችግሩ አንቺ። አንቺ ሰራተኛ መቅጠር የምትፈልጊው ከገጠር ነው። በዚህ ጉዳይ ደግሞ አይደለም ከገጠር የመጡ ከተማ ውስጥ ያሉ ሰዎች እንኳን 100% ያምኑናል ማለት ከባድ ነው። ስለዚህ ቀለል አድርገሽው በቃ። ባልከር ሰባኑ ራተኝም እንዴ? አረብኛ እንዴ ታወቀ? ላዝም አረፍ አረቢያ ሸምሽኩም ሰልሰል ይህን ፊልም ትከታተዋለሽ እንዴ? ሹ የደላ ነባክ እንኳን ፊልም ጋዜጣ ይቻለው። የት ነው ማየው? ጧት ተነሳው ኪችን ነው ስጨርስ መኝታ ክፍል። መኝታ ክፍል ከኪችን በስተቀር የረባ ምስልም እንኳን የለም። እንዴ ለማን ነው የምትወሪው? አማታል እንዴ? እዚያ እንዴ ያለሁት ምን ያስጮሻል እንዴ? እና በትርፍ ጊዜሽ ምን ሰሪ ነበር? ሲጀምር ትርፍ ጊዜ የሚባል የለም። ካለም እንኳን ግመል ጠብቅ በለ። መቼም እርግጠኛ ነኝ ሚሊየን መግባቱን ግን ዘምተሻል። ሚሊኔ ምንድነው? ማይ ጋሽ ተክሉ ሙሉ ለሙሉ ክትትሎን ከኔ ላይ ያወርዱና ምንም ወደ ማጣቀው እንደወረደች ወደ ወኖቹ ይዝም። እስቲ ዝም በል አንተ። የሆነ ምን ለመስራት እያሰብሽ ነው? አንዳንድ ይጃቸው የመጣዋቸው እቃዎች አሉ እነሱን አደረርሳለሁ። አረ እንደው ካተናፋፈሱ እንኳን ተረጂ። ለራስሽ ለኑሮሽ ምን ልሰራ አሰብሽ ነው? እትከፍኒ ሄንታ አባዬ አዲስ ሶፋ ገዝቼ ለድሮ ለምን አይጣልም? ስቤት ምንም የሚጣል ነገር የለም። የእናታችሁ ቅርስ ነው። ቢፎር ኤንድ አፍተር ቦሊ በስሜ ጥራኝ። እሺ ቢሆንስ? በስሜ ጥራኝ ነግሬሃለሁ። አትጠገብ ቁርስ ይኸው። አሁን ይሄን ተናገረችኝ ብለሽ ነው ልትሄጂ የተነሳሽው? እሄዳለሁ እንጂ። ቆይ ምንድን ነው? ይኸውልህ ቀሚሴ ብብቱ ስር እንዴት እንደተጎጨቀ ተመልከት። በቀደም እኮ ነው በውድ ያሰራሁት። እኔ እኮ ለምን እንደሚቀደድ ይገባኛል። ማን ነው ጥያቄ? ውጪ ልብስ ታሰጫለሽ ወይ ብዬ ስጠይቃት ይኸውልህ የሚያረጋትን ነገር ተመልከት። ግቢ ነው ያንቺ። ይኸውልህ እኔ እኮ ነይ ግቢ። ተያት ግቢ። የማይሰማ ሰውን ለማስተማር በመሞከር ጅልነት ነው። ነይ ሰርቀሽ ልትሄጂ ነው? ለኔ እ? ወስደሽ ቤትሽ ልታጨሽ? አሁን አንቺን ማን ይበል? ጎማ ይመስልሽ እንጂ እ? ወስደሽ ቤትሽ አጨሽሽ? ሲጀመር ፎክስ እና ግላውዝ አንድ ናቸው። ምክንያቱም ክላውዝ
ቫምፒየርም ፎክስም ስለሆነ ማለት ነው። እንዴ እንደውም ይሄ ተበላ ተበላ ስካሪ ፊልም ሆረር ሮማንስ አክሽን ኮሜዲ ባንቺ ምርጫስት ሆረሩና አይ ሆረር ይቀር ሌላው መሰሰም ምናም ካለው እንደደብር ብይኩ ይሁንና ችግር የለውም እንዴ ከጭጋኑ እንደምትይ ውዴውንልሽ አትዝን ስራት ይኑር ቀለል ያለ በቀድ ድብድ ምናን ያልገዘብ እሷን ሆሊውድ እንደውል ምላሳም የትን ጥራታን ኮጭ ቀተል ሰላም አይ ታምሪያለሽ አይባልም ነውር ነው እንዴ ምን ነው እቃዎቹ በበርሜል ሲመጡ ተደብላልቀውብኝ ነው ነገ አስተካክል ይላቀብል አዳም ቁርጥ አድርጎሽ ተወሽ ማን ደውልኛል ይሳት አስተካክል አይ ማታ አስተካክላለሁ ብዬ ነበር እንቅልፍ ወስዶኝ ነው እች እንቅልፋ በይ እቃዎቹ ቀለምና ፈርጦች ናቸው በጣም ስለምፈልጋቸው ለነገ አድርሽልኝ በግብና ተኝ እሺ የዚህ ነው እንጂ የሚገርመው ቆይ አንተ ምን ሆነ ነው ይብን ስለዚህ ምን ሆነ ነው አረ ጂዞን ስለሮ አንተ ራስህ ምን ሆነ ነው እንዴ የተሯሯ እኮ ነው ሰማ ግን መጥ እንዴ ነው በቀደም አብረን ሆነን በረከት ቡዶ ብሎ አልሳደደ መሰል ቡዳ ነው እንዴ እና እሺ በየጸባሉ በየቸርቹ ምን በየጠንቋይ ቤቱ ቤት በረከት ቡዳው እየተባለ አንም ይወራ እኛ ግቢ ራስ ስለሱ ብቻ ነው የሚወራው ለነሱ ብቻ ዮናስ የሚባለው ራሱ ቤተሰቦቹ እንዳለ ካናዳ ናቸው እሺ እንዴ ልቡን በልተውት እኮ ነው እነሱ ቤት ገብቶ ይቀር ስማ ምንድን ቅጣቱ ልካለች እቤ አመድ ስሚ ቅጣቱ ላኪ ቢያትሽ ስማ ድመት ፈልጋለሁ ሄሎ ሄሎ ሀቢቢ እንዴት ነህ እንዴት ነሽ ጤና ለኩልን ቀውሰድክ እንዴ? በእናትሽ በጣም ይቅርታሽ ትንሽ ስራ በስቶብኝ አልሄድኩም አልተቀበልኳትም እንዴ? ያልታሰሪ ደግሞ አረብ ነው እንዴ? ስራም ይበዛብኝ እኔ ራሴ ባክ እንዴት ስልችት እንዳለኝ ሰሞኑን ሳልመጣልቀር አሪፍ ነው አገርሽ ላይ ተሰራያልሽ ከቻልሽ ከመምጣትሽ በፊት ቀድመሽ አሳውቂኝ ለምን? ለስራም ፈልጋቸው አንዳንድ ጌጣጌጦችና እቃዎች አሉ እነሱን ወይ ትልኪልኛለሽ ወይ ዘሽልኝ ትመጫለሽ አንተ እኔ ደግሞ ቦሌ ኤርፖርት ቀለበት ይዘህ ሰርፕራይዝ ምታደርገኝ መስሎኝ ጤና ትቀልጃለሽ አረ እንዴ ቤኪ ያልቀለድኩ አልቢ ኦምሪ ምን አለበት ሰርፕራይዝ ብታረገኝ ጤና ምንድነው ያልሻለሽ እግዚአብሔር ነው ምን ልመጣበት ምክንያት አንተ ነህ አንቺ ሴትዬ ምንድነው የምታወሪው ቤኪ እኔ ነግሬሃለሁ እንደ በፊቱ መርዝ ጠጥቼ ራሴን ማሰቃየት አልፈልግም እዚሁ ከዚሁ ፎቅ ላይ ራሴን ጥዬ ነው የምሞተው ይኸውልሽ እዚህ ስትመጪ በደንብ እንነጋገራለን አደርጋለሁ እሺ በቃ አታስጨንቂኝ በእናትሽ ቻው ወይኔ ቻው በቃ እቺስ ምንድነው የሆነቻለች? ምንድነው? ራሲና ተፈልኩ ነው የምትለው ነው? ታጥፋ ምን ችግራል? እኛ ደግዞ ሸኝቶ አልቅሶ መቀበል ማዳችን ነው። ታጥፋ ምንድነው ግን ምሻላት? አንተ እኮ ጤናን ስለማታቃት ነው። እኔ ባንድ ጆ መሞትት ባንድ ጆ መርዚታ ነው እንደዚህ የምትለፈልፈው። እኔ ኪውናስ ምን እንደሚያሳስበኝ ታቃል? በቃ ሰው ሀገር ላይ ስላለች እንደሰው ዝም ብሎ ትሪት ማድረግ ነው የሚሰማኝ። ብዙዎቹ አረብ ሀገር ያሉ ሴቶች እኮ በአረቦች ከፎቅ ላይ ተወርብሮ መሰለ እንዴ? ኑሮ መረረስላቸው ስትረስና ጭንቀት እኮ ነው ራሳቸውን ዲዮሮብሩም ያረጋቸው ቆይ አንተ እንዴት ብለህ ከጤና ጋር ተገጠንክ ምትገርም ሰው እኮ ነው ያንተ ጦስ እኮ ነው ዮናስ ራስ አረለ እንዴ የሽኝት ፕሮግራም አለ ብለህ ብርቱካን ሆቴል ይዘኝ ሄድከው ከዛ አንተ ሰላምታ እሷ ስጦታ መለዋወጥ ጀመራችሁ ጭራሽ ቦሌ ኤርፖርት ላይ ቀለበት ይዘመተ ሰርፕራይዝ አርገኝ ብላ ሰርፕራይዝ አረለች አንተ እዱ ጋር ነው ያለች በእናትህ ያቻት ነው ዘጋ ቁመት በስርዓት ያዥ ይቃሽ
ኧረ እየተረበሽ ነው። ከመሳቀል ግን ማውለቁ አይሻልሽ? ይሻላል። አምጪ ዕቃው ገብቶሻል መሰለኝ። ላግዝሽ። ያንንም ላግዝሽ። አምጪው። ሄሎ። እሺ። የት? አላወቅኩትም ግን እየጠየቅኩ እመጣለሁ። አንቺው ነው ላውራሽ። የት አካባቢ? መታጠፊያው ጋር። ቦታዎቹን ታውቂያቸዋለሽ? ብዙ ቦታ ነው ግን ቦታውን አላውቀውም። በቃ እኛ እናሳይሻለን። ተዋውቂ። እሱ ዮናስ ይባላል። አቃታለሁ። ሰላም። ቪዲዮ ቤቱ ጋር አይደለ ቤታችሁ? ትንሽ እንሸኛት። መኪና የላት? እኛ ከአንቺ ጀት ምናምን ስጠብቅ አንቺ ሊሰጡ ምናምን ትያለሽ እንዴ? ላሽ ናው ይህን ተይና ምናምን። ዮናስ ምን ሆነ ነው? ስሙ ምንድን ነው? ሽቶሽ ብዙ አይነት ነው። ብዙ አይነት ነው። ለሰፈሩ ሰው እንዳለ ራስሽ ላይ እየሞከረሽ ነው እንዴ የምትሰጫቸው? ምን አለ ለእኔ አንድ ዶዶራንት ብታመጪ። የምትሰጪውን እቃ ብቻ ያዥ እንጂ ሌላውን አታስቀምጪውም እንዴ? አይ ችግር የለውም። ምንድን ነው ወይ መኝን ወይ ተፋችን? ተፋችን። ሂጂ ሂጂ ሂጂ። ድርሰሽ ነኝ። ታሳዝናለች ግን። ታሳዝናለች ያምራኛለች። ሩቅ ጉዳይ ነው። ከምሬ እኮ ነው። እስኪ ዝም ብላ አስብ። በአስር ዓመት ሙሉ ሰው ሀገር ላይ ከቤት ሳትወጣ በር ተዘግቶ በጣም ከባድ። የሆነ ደስ የሚል ነገር አላት ግን እርጥብ ነገር ነች። እንጨት ትፈጃለች። አንቺ ግን እንደ ፖሊዮ ከታቢ ቤት ለቤት እየዞሩ እቃ መስጠት ትንሽ አይከብድም? ይከብዳል ግን በላዳ ወደ ቤት የሚሄድ ይችላል። በላዳ? እኔ እኮ ከአረብ ሀገር ብትመጡ ሴቶች ግርም የምትሉኝ ብራችሁ እስኪያልቅ ድረስ በላዳ፣ ምሪንዳ፣ ልክ ብራችሁ ሲያልቅ ባለዳ፣ ከዛ በባህር ወደ ጅዳ። ትገርሙኛላችሁ እኮ። ለማንኛውም አንድ ደርሰን የምንመጣበት ቦታ አለ። የምትቸኩኝ ከሆነ በላዳ ሂጂ እንዳልሽ፣ አለበለዚያ ግን ከእኛ ጋር ሄደሽ መመለስ ይቻልሽ። አፈሩ ጋር መሄድ አለብን። በዚህ ሸክላ ሰሪዎች ነው። ደስ ይላል። ነው ነው። እኔ ነኝ በል። እኔ ሰላም አስከባሪ ነው። ሰውዬ ንቀል እንጂ እየመጠጥከኝ ነው እንዴ? ለማንኛውም ምን አስብሽ? እሺ አብረን መሄድ እንችላለን። ከኛ ጋር አፈር ጋር ብርስ ይጃልሽ። እንዴ ይሄ እቅድ ፕላን ምናምን የሚባለውን ነገር ተይ። ትንሽዬ እንኳን ምኞት የሚባል ነገር የለሽ? ነገርኩ አይደል? አስረኛ ክፍል እንደጨረስኩ ነው ወደ አረብ ሀገር ሄድኩት። 10 ዓመት ቆይቼ መምጣቴ ነው። ለነገሩ እኔም እዛ ነበር። ይገርምሻል፣ ማዳሜ በጣም ክፉ ሴት ነበረች። እግዚአብሔር ሲረዳኝ ባሏ የዋን ምን ዋጋ አለው። ሴትዮዋ በጣም ትቀናብኛለች። ከስድስተኛው ፎቅ ላይ ልትገፈትረኝ ስትል እኮ ነው ሸሽቼ ወደዚህ የመጣሁት። ማሾፍ ነው? ምን አባት ይደርግ። ከአስሩ ስምንቱ መልሳቸው ይሄ አይባልም፣ ነውር ነው። ጨዋታ አልቀይር ብዬ። ለማንኛውም ከዚህ በኋላ ሙሉ እንቅስቃሴሽን አብረንሽ ልንሆን ቃል እገባለሁ። አተ ቶሎ ቶሎ በሉ እንጂ ምንድን ነው መተኛት? የሰራንበትን ግን እዚሁ ነው የምሰጠ። እንደ ባለፈው ላሽ ልትለን ነው እንዴ? እዛ ሰጣለሁ ሲያስጠላ። በእናት አንተ ለምንድን ነው ሳንቲማቸውን በሳቱ ማሰጠው? እዛ ሰጣቸዋለሁ። አይደብርም? እናንተ እንደዚህ እየፈጉ ሳንቲማቸውን በሳቱ ማሰጡ ምን አባት? በጨለማ ይህን አፈር ለመውሰድ አይደል እንዴ ከጅብ ጋር ሲጋፋ ይኖ ወሬ። ፍሬንዶች በቃ ጨርሱና መኪና ጋር እንገናኝ። የዛሬው ነው የሚመጣ። አተ ቶሎ ቶሎ በሉ። በቃ በቃ ይበቃል፣ ይበቃል ያለው ይበቃል። በቃ
እኔ ምለ አቢ ለምን ይቀራ? እናቱ ገርፋ ሁለተኛ እንዳት ሄዳለች። እዚ? መጣች ሊዮናስ። በቃ ተዋት። ሰርፕራይዝ አድርጉኝ አይደል ያለችው? እንዴት አድርገን ሰርፕራይዝ እንደምናደርጋ ታሳያለህ። ቤኪ ታገቢኛለሽ? ምን ስለሆንክ? አንቺን እኮ ነው ማናግረው። እንዴት ነሽ? ምንድነው እየተካሄደ ያለው? እንኳን ለሀገርሽ መሬት አበቃሽ። ከዚህ በኋላ እዛ ስቀልጅ የነበረውን ቀልድ እዚህ እንድትደግም አልፈልግም። እዚህ ድረስም የመጣሁት ይሄ ልነግርሽ ነው። ከዚህ በኋላ አጠገቤ እንዳደርሽ። ምን የሳንጃዎች ይክነች አይፋታም ላሽ በል በቃ። ታዲያ ምን አባቷ ነው ይሆንሽ? ሁለት ሽን ምነው ምሰራልሽ? እሺ ፖሊስ ፈርቼ ነው ብቻ እንዳት ፖሊስ ያውም ደንነት ሳንጃው እኮ ነው። ብርቱካን ሆቴል ሲመጣ እኮ አካባቢውን ጸጥ ነው የሚያደርግ። ምን ታካብዳለህ? በዚህ ፍጥነት ራዳር የለው። ለነገሩ እንዳደውል ስልኳን አፍኝዋል። አረ ዮናስ፣ አረ በእግዚአብሔር ረፍ። ለምንድን ነው ስልኩ ስልኳል? አረ ምን አይነት ልጅ ነው እግዚአብሔር። ዮናስ በቃ ከዚህ በኋላ አትሆኝ። እሺ ተው በቃ። እንዴ ስለመጥቷት ነው ስልኳን ስለሰረቁት ነው እንደዚህ ቆርቆ? አንተ እኮ እስር ቤት ቤት ነው የመርማሪ ልጅ አይደል የምትመስለው? እኔ መታሰር አልፈልግም በቃ። እባክህ እስርም እስር ነው እዚህም እስር ነው። በቃ ተውኛ፣ እዛው ራስን ቻል በቃ። ቆይ አንተ ምንድን ነው እንደዚህ አንገበገብ? ስልኩን የሰረኳት እኔ። ስልኩ ያለው እኔ ጋር። ፎቶ ግን የእኔ ፎቶ ነው እሷ ጋር ያለው። ፎቶም ልከላታል። ይበል ምን ይበል ትላለህ? አሁን ስልኩን ታመጣዋለህ ይመለስላታል። ጓደኛዋ ቤቷ እዚህ ነው። ዴ ማን ኢዝ ካሚንግ ሰላም አለች? የለች። የት ሄዳ ነው? አላቅ። ስልኳ ዝግ ነው እንዴ? አላቅ። መጥቶ ነበር ወይ? ግቢና አረፍ በይ እንጂ ደክሞሽ አይደል እንዴ መጣሽው? ምን ትሰሪያለሽ እዚህ? እባክሽ ተይኝ። እንዴት እንዲደረጋል? ልጁን እኮ አይቼዋለሁ። አስፈራርቶት ነው። አንድ ወንድ ብሄድ ሺህ ወንድ ይመጣል አላልሽም እንዴ? እንደውም የሳንጃውን ስልክ ስጭኝ፣ እደውልለታለሁ። ስልኩን ስጭኝ። ቡርቴ ስልኬን አይተሽዋል? ቡርቴ ስልኬ ላይ ደውይልኝ ቡርቴ። ሄሎ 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 ሰምታል እባክህ። ይኸውልህ ስልኩ ስማርትፎን ነው። እሺ ምንም አይሰራልም። ብትመልሶ ይሻላል። አይገርምሽም? አልመልስልሽም። አልመልሰውም። ይኸውልህ ደውለህ ካልሰጠኝ ደግሞ እኔ ጤና አይደለሁም። እሺ አስለቃቅማለሁ። ታች በዚህ ሳስጠላቡ ጆሮ ላይ በመዝጋት ይደወልለታል። ዳር እንደ ድሮ ቀላል መስሏል። አሁን በጣም ከባድ ነው። ሰሞኑን ግን አዲስ ነገር አለ። አንዲት ልጅ ታውቃለህ? አይ ስሟን አልናገርም። ቀስ ብሎ ይደርሳል። ያው የኛን ስራ ታውቀዋለህ። ሰው ቦታ ላይ አይቀበለውም።
በተለይ እሷ ቤተሰቦች ደግሞ በእንደዚህ አይነት ጉዳይ ጭራሽ የሚደራደሩ እንዳሉ ነው ሰማሁ። በእኔ ፍቅርና በእሷ ቤተሰብ ያለው ጦርነት በጣም ከባድ ነገሩ ከባድ ሚዛን ነው ስል የፈለገ ቢሆን ግን መሸነፍ አልፈልግም። ያንተ ልጅ አለ ደግሞ አልሸነፍ። ደወለች። ወይ ሰላሜ እንዴት ነሽ? እዛ መቃብር ቦታ ነኝ። ለምን አትመጭም? ነይ ችግር የለውም ሂጅ ፈሪ። መጣሁ በቃ። ቻው አባት። አዲስ ነገር ሲኖር እየመጣሁ ነበር። ቻው። ሄሎ የማን ስልክ? አስቀምጪ ብሎ ሰው ነው የሰጠኝ። ሌባ ነው? ሌባ አይደለም። ሌባ ነው እያለችኝ አይደል እንዴ? ያምሻል እንዴ? እዛ አረባ ሀገር ኩላሊት ነበር ወስዳል የሚባለው አንቺ ማሰበሽን ወሰዱት እንዴ? አንተ ምን አለች? አይባልም። ይባላል። አንቺ የምታውቂው የድሮ ልጆቹን ነው። አሁን ደግሞ ሁሉ ነገር ተላቆ ላይደርሱ አንቺ ልኮ ባዛር ጎልጎሽ። አንተ ታላቅ እኮ ነኝ። 9 አመት ነው የሚበልጥ። ኧረ በእናትሽ የአረባ ሀገሩን 10ሩንማ ቀንሻት ነው እንት ልጅ ጨጫ ሰሚ ሲሙን አጣልኝ። በእናታችሁ ምን ትመስላለች? ታስጠላ። ምን ትመስላለች? አይጠመጉት ወይ አታፍሪ ወይ አታፍሪ አታፍሪ። ምን ነው አቶ ተሰማ? ስልኳ እንደተሰረቀ ስትነግረኝ የማንም ጎረምሳ እግሯ ስር ተንበርክኮ ላገባሽ ሲላት ያልነገረች። ውይ አቶ ተሰማ ረጋ በል። ምንድን ነው አሁን? የታለች? እኔ እንጃ። የታለች? ሰላም አለይኩም የበናት። እንግዲህ ክላሳችሁን አለቅ ብያለሁ። ማነሽ አንቺ? ምን እያረግሽ? ትንታ ለናፋረግ እኔ ሴተኛ አዳሪ መሆን አልፈልግም። ለምን አትሰሪም? ምን ልጃገረድ ይመስል ታካብጃለሽ? የተለያየ ወንዶች ያጋጥሙሻል። ደግሞ እዚህ የሚመጡ ወንዶች ከስማቸው በስተቀር ሁሉም አንድ ናቸው። እስኪ ሰሪልኝ እባክሽ። አይንሽ፣ ጥርስሽ፣ ጸጉርሽ፣ ጌጥሽ ምናምን ይኸው። ዞሮ ዞሮ በገንዘባቸው እንደሚገዝሽ እርግጠኞች ናቸው። ያ ትንቀጥቀጪ ሳሪው። ሹክራን ሀቢቢቲ። የምመክርሽ ቤተሰብ ካለሽ ወደ ቤተሰብሽ ተመለሽ። ሴተኛ አዳሪነት እንዲቀልድ እንዳይመስልሽ። ለራሱ ተብለሽ መፈጠር አለብሽ። አሁን እኔ ከዚህ ውጭ ምንም መሆን አልችልም። እናቴ እኔን ስትወልድ አባቴ መልኳን እኔን አይመስልም ብሎ እናቴን ገደላት። አባቴም ታሰረ። ወይዘሮ ብርቱካንም በጉዲፈቻ እኔን ልታሳድግ አመጣችኝ። ይህንን
ይህንኑ ስራዋን እያዝ እያወደፍኩ ከልጅነት እስከ እውቀት የማውቀው ይህንኑ ብቻ ነው። አንድ ወድሻለሁ አፈቅርሻለሁ ምናምን ሲል እሱን አምኜ በሶስት ወሬ ከቻልን መሰለሽ? ደህና ፈላልጦ ከጨረሰኝ በኋላ እዚህ ስመጣ አልሸነጠጠኝም። ለነገሩ ይበለኝ እባክሽ። ወይም እዛ ስንቱን አረብ ፈልጬና ሸምጥጬ አይደል የመጣው? ኧረ ግን የዚህ ተለየ። ዮናስና በረከትን ህይወታቸው ነው ማመሰቃቅልላቸው። ሳንጆ በእጄ ነው ይሰሪልኝና አረ ፈጠን ብለን። ምን እያረግሽ ነው? ማሰርማትሽ ነበ አንቺ። ለምን ማቶኝ ነው? ጓደኛ ስራ የቀን ስራ ምታልተሻል። ያደራ ልጅ ዮናስ ነው። ደህና ነው። እሱ ምን ይሆናል ብለህ ፍራጥ ነው። ስራ ይወድ እየሰረቀን ቢሆን ወይ ሴቶችን አሰራርቶ ግን ጭራሽ ከኪሱ ሳንቲም ማለት ነው። አሁን የእሱ ትልቅ የገቢ ምንጭ ሴቶቹ ነው። ቢያባይ ሴቶቹ አሁን ያሉበት ሁኔታ በጣም የሚያሳዝን። ከገጠር ወደ ከተማ የሚመጡት እንደገና ከከተማ ወደ ከፍተኛው ከተማ የሚመጡት ከአረብ ሀገር ያሉ ሴቶች ጠቅላላ ብቻ ያሳዝን። ሁሉም ግን ተጎጂ ነው። ሰላም ከዛ ነው የመጣችው። የመጀመሪያ ሰሞን አካባቢ መግባባት አልፌ ነው። ግን በቃ እንደ ጻ ልጅ ሙሉ ሀሳቧን እኔ ላይ ጥላ ምናችን ነው። እኔም ለምድኳት በደቂቃ ካይኔ ስትርቅ እሰጋለሁ። በጣም ወድጃታል። እድሜ አረጅም። አይ ሰላም ነው። መጣ መቃብር ቦታ ነው። በግብሻ አሁንም ማክርፈሻል። በእውነት አላውቀት። ጓደኛዬ ነች ሰፈሬን ስነግራት ሰፈር ስላለ ሰው ዕቃ መላክ የምትፈልግ ልጅ አለች ብላ ቀውን ይላከች። እሱ ራሱ ለምን አይመልስላት? ግዴለሽ ሴትዮዋን ያስቀምጣት ኃይለኛ ደህንነት ነው። እርግጠኛ ነኝ ያስይዘዋል። ደሞ በቅርብ ወደ ካናዳ ለሚድ ፕሮሰስ ጀምሯል። ኤምባሲ ቀጠሯል። ስልኩን አንቺ ጋር ይቀመጥ። ግድ የለሽ ምስ ውጭ ከገባ ይሸጠዋል። ግቢ እሺ። ማንዱሮ ቅሻ ምን አገባ? አውቀሽዋል ግን በረከት ሙጃው ስሚኛ እንጂ መጀመሪያ ቀጠን ጌታ ግን አንዴ ስሚኛ አንዴ ስሚኝ ከሊ ወሊ ያንሻና የት ይደሽ ነው ባውጋ መስበት የምን ጎረምሳ ነው? ጎረምሳ ጥሩ ጉዳ እኮ ነው እንዴ? አንተ እንደዚህ የሚባል ነገር የለም። ኧረ በእናትሽ እኔ ነኛ ባለፈው እንጦጦ ጅብ ተመስሏል ህፃናቱን የጨፈጨፈው እንዴ? ፌዴራሎቹ እንኳን አህያ ሰው ሲጠብቁት ሳይበላ ስተምትምትም ሰው ቤት የገባው ጠብቀው ሲገዱት አለን እንዴ? ጆሮ አካባቢ ሲታይ ቁርጥ የሰው የሰው ጅብ ማለ ደግሞ እኮ ታቀርሽ እኮ ቦኒ፣ እዚህ ታች ሰፈር ያለውን በረከትን አታውቂው? ይህ ሸክላ ሰር ወይኔ ተክሉ፣ ወይኔ ተክሉ የሸክላ ሰሪ ልጅ። አሬ በሰለጠነ በዛሬ ዘመን። ኧረ በእናትሽ በሰለጠነ ትላለች። በሰለጠነ እና አሜሪካን እኮ እየበጠበጥ ያለ ባምፔ እኮ ድፍረት ይኸው ከላመች ቢሆንሽ ማስረጃ ልጅ ነሽ። እሱ ነዋ ልቧን በልቷት እንዲህ ሰሞኑን ሲያንከረፍፋት የከረመው። ግድ የለም ግድ የለም፣ ጉዳዩማ ከታወቀ መላ አይጠፋም። ለመሆኑ ምን እየተደረገ ነው ያለው? እርስዎ ደግሞ እንደው ለክብሮ ነው የተጨነቁት። እኔን የሚያስጨንቀኝ እኮ እሷ ሳታገባ የሚሄደው እድሜዋል። ይህ እኮ ፊልም ነው። ኧረ በእናትሽ ፊልም ሲሆን የሚሰራ የሌለ ነገር ነው። ደፋ ይሁ ደግሞ ካለምን ሸት ይ
መጀመሪያ ይሄን መጣቂው ያንለት ነው አቃተልኩለት ማን ይላከለት አብራኝ የምትሰራ አንቺ የመጣች ነው እኔ ማን ደላከለት አላውቅ እሺ ቆይ ለምን ስለልጁ በደንብ ደውለን ለምን አንጠይቃት ለምን ያስፈልጋል ደሙም ከልጅቷ ጋር ተጣልተናል በምን ተጣላችሁ እንድትሰልበኝ ነው አልነግር ለነግር በማልች ተራ ጉዳይ እሺ እሱን ተው እንደርስበታለን ቤታችንን ማናሳየው አንቺ ደጋግመሽ እት ነው የምታገኘው መቃብር ቦታ ነገም ከነጎዳ እት ነው የምታገኘው መቃብር ቦታ ስለዚህ የሶዬ ምንድነው መልሱ ለ ባኒ ለቁም ነገር ሆኖ ለትጋ ተቋላይ ቁጥሽል ለትጋ ዮናስ ቢኩን ካላስገባው ካንተ ጋር ትዳር አይደለም አዳር ነው እሺ ዮናስ ለኔ ታ አንቺ ብቻሽ ሰሞኑን ተዘጋግተናል ችግር አለ እኔ እኮ በድኔ ነው እዚህ ያለው ነፍሴ ካናዳ ከገባ ቆየ አንተ ያለውበትን ችግር ታገለህ እንዴ እኔ ያለውንበት ችግር ማን ነው የሚረዳኝ ጤና እየበጠበጠች ነው በዛ ላይ ስልኳ ፎን ጋርድ አለ ምንድነው ደሞ እሱ ይገባል እዴ እኔ ያዴም ይገባ አይመስለኝም ግን ድሌ ልሞከር እስቲ ላስረዳህና ይሁን ፎን ጋርድ ማለት አሁን ሰው ሬዲ ከቴሌ ሲም ካርዷን አውጥታ ራሷ ቀፎ ላይ ከታለች የተሰረቀችው ስልክ ላይ አዲስ ሲም ካርድ ገባ ማለት እሷ ስልክ ላይ ቁጥሩን አሳያት ማለት ነው ገብቶት ይሆን ገብቷል የምሬን ነው ስማኝ ፈረንጅ ለሰራው ስልክ እንደዚህ ማምራሪያ ከሰጠ ራስ ብሰራው እንዴ ልትወራ አልገባማ አንተ ሳይገባ እንዲሆንክ ቢገባ ምን ልትሆን ነበር ገብቶኛል አልገባ ገብቶኛል አልገባህም አይገባህም መቼም ስማኝ ገባኝም አዎ አሁን ይገባል እና ሲዝ አይገባህም ሌላ ልጨምርልህና አይገባህም ይገባኛል የምሬ ነው ስማኝ ስልኳ ላይ የወጣውን ስልክ ቴሌ ሄዳ ስታሳያቸው የባለ ስልኩን አድራሻ ሙሉን ይናገራሉ ስለዚህ ጤናዬ ሄደሽ ማለት ነው እነ ሰላም ቤት ፖሊስ ይዛ አሁን እንደዚህ ዙሪያ ጥንጥም ከመሄድ እንደ ልጅነት ሁሉም ሲጠፈጥፉ ዮናስ አድነኝ እንደምትለው አሁንም ጤናን አድነኝ ዮናስ ፈሪ እንደምን እንደፈራለት ኖሮ እንዳንተ እናንተ እኔ የቃ አቅርቦት እጥረት አለ እየተባልኩ ነው የኤግዚቢሽኑም ቀን እየተቃረበ ነው ልታግዙኝ አልቻላችሁም እናቴ ደሙ መኪና ለምኛ አፈር ካመጣውልሽ አይበቃም እንዴ በላውን ተነስ መኪና ተከራይተናና አቃዎቹን ጭነን እንሂድ እኔ አለውልሽ እናቴ ዝም በይ ወራ አትስሚ አታንሱ አታንሱ ዛሬ ፌስቡክ ሶየን ይቀርብ የመጠጥከኝ ነው እና አባት በጨለማ ይሄን አፈር ለሞት ወደ አይደል እንዴ ከጅብ ጋር ስጋፋ ይኖር ሰላም ይብሪ እንጂ በቃኝሽ ምን እንዶ ምን ይሻልሻል? በማየውና በምሰማው ነገር ግራ እየገባኝ ነው። ልጠይቀው እ ምን ትላሽ? ዱ ሰላሚ ቢቀርብሽስ? አልችልም።
በጣም ነው የምወደው። ሳልነግረው የሚረዳኝ እሱ ብቻ እኮ ይሁን። እንደዛ ከሆነ መላ ይጠፋ። ዛሬ ከእሱ ጋር ቀጠሮ አለሽ አይደለ? መላ ጤና ጤና ጤና። ለምንድን ነው እየደወልሽ ብታጨነ? አረ በመጣነንም ራሱ እኮ ነው ስልክ የነበረው ሚሴጅ አይተዋል እንዴ? አረ እኔ በእግዚአብሔር እንዴ ራሱ እኮ ነው ድሻላ ፍቅርሻለሁ ህይወቴ ካላች ባዶ ናት ምናምን በላሽ ጠጣሽ የተነሳሽ ቤተኛሽ ምናምን እያለ ስልክ የነበረው እንዴ? እና ይሄ ብርቅሽ ነው እንዴ? እሱ እኮ ለሁላችንም ነው ማርክ እያደረገ የሚል ከዚህ በኋላ ብደዊ እንደ ሙዝ ነው ግ ሽሽ ነው ብር ዛቲ እ ነው ሰላም አሞኝ ነው። ታዲያ በእንስ ዲዳ ነገር ነጭ ሽንኩርት ሶሪ ኒ ነጭ ሽንኩርት አልወድም። ና ይልደና ታዝ ሽመል ታዝ ሻይ በጤና አዳም ሻይ በጤና አዳም አሞኝ ይላል። ኖ እንዴ? እሺ ላንተ ምን ይሁን? ለኔም ሻበጥና ተመጣጣ ነው። እስኪ እሺ ጠይቅ ላንተ ሻበጥና እቺ ዲይ ምንድን ነው? በጣም ጥሩ ነው። ምን ባሽሽ? ልቀቀኝ። ምንድን ነው የምትፈልገው? እኔ ሴት ልጅ ስትንበላጠት በጣም ነው የምታስተው። ጄ ቤትሽ ገብተሽ ድፍም ስል ለመብላት ነው። እሺ ልቀቀኛ። አቺ እኔ ጋር ነው ቀውጥ። ልቀቀኝ። እዛው ቆም አዋራ። ዮናስ ማለት አንተ ነህ አይደለም? ስማ ደህንነት ነው እንኳን ያንተ የሀገሪቱ ሙሉ መረጃ በጀት ማለት እንደዛው ነው ማለት ደግሞ ነው። ዮናስ ሰለሞንን ታረጋግጣለህ? እንዴት አሪፍ ነው የምትናገር። በኋላ ችግር ውስጥ እንዳትገባ። ቆይ ለመሆኑ ማንን ተማምነው? ጥሩ የደህንነት የመረጃ መረብ አለ ማለት እንኳን አንድ ግለሰብ አገርም ሰላም እንደምትሆን ስለማለት መቼም እራቱን አልበላም። አሩና ብለው ወርድ ምን ያለት ይሄ ዛሬ ምን የሚያሳይ ግቢን በጭንቀት ላይ አፈነዳው። አይ ወይ ለዲመን እኮ አግዘኩ። ቅድም እንዴት እንደነዛው አለየሽ? ታድስ እንዶ ምንም ይሁን ምን አንጀቴን ደው እኮ እሱ ደህና ሰው ደህና አዋቂ ቢያገኝ ሰው ምን ነው ሰው እኮ ሰው ጭራቅ እኮ ነው። ወደ ጉዳይሽ አገኘሽ? ጤና አዳምኩ ይወዳል ነጭ ሽንኩርት አንቀጠቀጠው ምን ጉዴ? አረቡኒ እኔ እኮ ቃንዲ መልሽ ልደውልሽ።
ምን አፈጠጥሽ? ምን ደንግጠሽ? አንተ ከኔ ምን እንደምትፈልገው? የሆነ ነገር ልጠይቅሽ ነበር። ምንድነው? አንገትሽ ልትስምሻል? አንተ ልጅ ወጣ ልኝ፣ በእናትህ ወጣ ልኝ። እንዴ ይወጣ አንተ ልጅ አሁንስ ምንድነው የሚሻለኝ? እንዴ ያው በዛው አልመሰለህም እንዴ? ከሳመሽ እያለማመድሽ ነው። ሄሎ፣ ቅድም ስደውልልህ ቅድም ከሰዎች ጋር አት እየበላሁ ነበር። እራት እየበላሁ አፈጠጥሽ፣ ደንግጠሻል፣ ነክሶሻል እንዴ? አረ እየተቀየረች ነው። ቦኒ ቦኒ ቦኒ! አንተ እሷን ከኔ በላይ እኔ ላኩልን እቃ እኮ ስትቀበል የምታውቃት በእናትህ። እኔ እኮ በደህና ሰው እንኳን ቢሆን ቤኪ ምንም አይመስለኝም ነበር። እች ሆነሽ ጎርፌ እኮ ናት በእናትህ። እሷ አሁን እንደው በጎርፍ እንጂ በፕሌን አረብ ሀገር እስኪ ገባችሁ። አሁን እኔ እንኳን ስመጣ ጓደኛዋ ምን ልላክ ልስትላት ምን ብትላት ጥሩ ነው? ቀይ ቦርሳ አስበው እንግዲህ፣ ከዱባይ ቦርሳ ያውም ቀይ። እንድች አይነት ዥልጥ ናት እንግዲህ። ፋራ ተው፣ ትቅርብ፣ ተው ቤኪ ተው። ሁሉን አውቃለሁ ብላ ጸጉሬን እስክነጅ ድረስ ከምትጨቃጨቀኝ ሴት እንደዚህ ቻለ ሰው ምን ማለት እኔ እንደዚህ አይነት ሴት ነው? አንቺ ሴት እንደዛ አላልኩም እኔ አልክ እንጂ አንተ መሰልከኝ እኮ ለሀገርሽ አብቃሽ እንጂ መተሽ እናወራለን ማን ብለህ በሶስት ወር መልሰህ ያስመጣኸኝ። ሰው ሀገር መርዝ እንደው እስኪ ስጠጪ ዝም ማለት ነበረብኝ? በቃ የወንድምነት ትሪስ አድርግሽ ነበር፣ ሳጽናናሽ ነበር፣ አለቀ እንዴ? አንቺ ቆይ በሶስት ወር ውስጥ እንዳገባሽ ነበር እንዴ ፈለግሽ? ሶስት ወር ማለት በሰው ሀገር ሶስት አመት ነው። አንቺ ዝም በይ በቃ። ይኸውልሽ እስከዛሬ ያወጣሽው ገንዘብ ከሆነ ጥያቄሽ ያው ነገር። እኔ ገንዘብ ችግር የለብኝም። ከዚህ በኋላ ግን አጠገቤ እንድትደርሻል ነግሬሻለሁ። አጠገቤ ድርሽ እንዳልኩ አንቺ ልጅ ልቀቂ። እኔ እውነቴን ነው የምልህ፣ መርዝ ጠጥቼ ነው። ለምን ድብና ቲም ከዚህ በፊት ከሀገርሽ ውጭ ስለነበርሽ ነው ያዘንኩት። አገርሽ ላይ ነሽ አሁን። በቃ ተይኝ። አንሴት ጋሳለች ምንድን ነው የምትፈልጊ? እንዳንተ ልቤን በልቶ ምንድን ነው ያልሽው? ምን አባሽ ነው ያልሽው? ምን አባሽ ነው ያልሽው? እንዳንቺ አይነት ብዙ ደደቦች ተናግረውኝ አረፋቸው። አንቺም ደደብ ስለሆንሽ አልኩሻለሁ። ከዚህ በኋላ እንደዚህ አይነት ቃል ብታወጪ ይደፋሻለሁ፣ ይደፋሻለሁ። ምን እየተቀር እንዳታምን ነው እንዳትገኙ። ምን እየተቀር ሀገር ያላፊነት ያለን ደህንነት እሷንም ያንን ትሩዬም ወይን ቤት ነው መስለኝ። ነይ ቆንጆ፣ የፈለግሽው እንከፍልሻለን። ዛሬም አትሄጂም። ነይ ነይ ቆንጆ፣ አንቺ እኮ ባለውለታ ሄደሽ። አንተ እስካሁን ድረስ ምን ታደርጋለህ? እኔ ወጣር ነኝ ትራቶታም እየሰኘ እኮ አንድ ነገር ቢሆን ፖሊስ ጸቡ ከማን ጋር ነበር ብሎ እኛን ነው የሚለው። የራሱ ጉዳይ በቃ፣ የራሱ ጉዳይ አይመለከተኝም። አንተ ትንሽ አታስብም እንዴ? ወይኔ በረከት፣ ይሄ ሁሉ ነገር ከመሆኑ ለምን አሰብ ነው? ምን አክም ታርክ? ወይኔ ወይኔ ወይኔ፣ የሚለቀው ሰው ነው። ሰላም ሰላም ሰላም፣ ቀስ በል። ይኸውልሽ ያቺው እነማን ናቸው? የሰይጣን ማህበርተኞች ከዓለም እስከ ኢትዮጵያ በቃ። አይዋ ሰላም። አዎ ነኝ። ሰላም ተኩ፣ ዱባይ ነበርሽ? ራስ አርኬ ነው። አብራሽ የነበረችው ደግሞ ሙሀባ። አዎ። አንቺ ማነሽ?
አዎ እንዴት አወቅሽ? ሁሉ ነገር ጠንቋይ ስለምቀልድ ጠንቋይ ስለምቀልድ እኔን የበላ ቡዳ ነው አንቺንም የበላሽ። ይኸውልሽ ከመሞትሽ በፊት ከህይወትሽ አውጪሽ ይጀልሽ አትጭ ነግሬ ያለው እኔ ድመት አለው ድመት አለው ነግሬ ያለው እኔ ድመት አለው ኪዶ ደሳ አሉ ቤቢ ና ተመለስ። ሰላም እንዴት ነው? ምንድን ነው? አምሩ ቅብር ሰው አረባከ ቡኒ ነው እንዴ? ለሰላም እኮ ነው። ቦርሳ መግዛት ድረስ ደርሰልኝ ሲያንሳት ዋጋ ተነጋገር። ምን ነው? አይ ትንሽ ያመመኝ ነው መምጣት አልቻልኩም። ተይ እንጂ በቃ እሺ እንመጣለን። ባካሞት አልኩ በጣም እና ለምናት እኔ እንጃ በተደጋጋሚ ሲል ለቤተሰቦቿ ሪስፔክት ያልሰጠ መስሎኝ። ግን የምሰራውን ስራ ቤተሰቦቿ ቢያውቁ ምን ሊፈጠር እንደሚችል አስበው። ምንስ ቢፈጠር ምን አገባኝ? ይሄ ሙያ እኮ ሁሉም ሰው እንዲሰራ የምፈልገው ሙያ እኮ የሸክላ ስራ ማለት ኢትዮጵያ ውስጥ ብዙ ሊሰራ የሚገባ ጥበብና ጥበብ ብቻ ነው። ሌላ ወሬ ነው። አንተ ልጅ መች ተላቅ ልሱ ከዘጋ ትገባ የምትሰራለ ጨርቃውን ውስጥ ምንድነች? ቫምፒየር ፎክስ ስለሆነ ፎክሶቹን ቢያገኙት ምንም ማለት ነው። እንደ ፎክሶች ነው ዝም ብሎ ማለት ነው። በድንግል ማርያም ስም በድንግል ማርያም ስም አዎ በድንግል ማርያም ስም በሰዓት ምን ልቀልድ ነው ትቀልዱት? ቀይ ቦርሳ? አዎ ቀይ ቦርሳ። ቀይ ቦርሳ እንደምፈልግ በምን አወቅ? አወቅኩና አንተ ነው መስሎ እንዴት ተጠቅሰው? በቃ ነው አወቅኩሽ። እሺ ለማንኛውም አባዬ ስለ ወደ ቤት ልግ። ጋሽዬ የጀመርኳት ፊልም አለች ልቀይራት? ምንድነው? ጨረቃ ሙሉ ጨረቃ ጨረቃ እየነገርኩ ችግር የለውም። የት ነው? በጣም እኮ ነው ያንተ
ወንድም አይደለም እንድትንሽ እንኳን እየተከታይ ተቆጣ ምን ማለት ነው? እኔ ባንተ ምክንያት እንደ ልጅነቴ ሌባና ነው አንተ እንደ ፊልምን ትሰራልኛለህ እጪ ከነውር ነው ካፍራለሁ አይሆንም ሰው ምንም ማጣቅ ልጅ እኛን ቆራሳ ራሳ ለማን እንደ ንግዚ ሳስበው እነዚህ የድሮ ቃላቶች አብሯት የተሰደዱ ብሎ ነው የሚያስበው እነዚህ ቃላቶች ጎ ሃይ ፒስ ባይ በሚለው ከተተኩ ዘመን ወራት አልፏል ይሁን እንደ ድሮ ልጅ በሁለት እጇ መታ ሰላም ትበለኝና እንዲና እንዲ ይዤ እንደ ኦፖፕ ነው መበጣበጣል ምን ነው አንተ እንደ ያለ ልታብድ ነው ዘካ ተረጋጋ ሆ ተረጋጋኝና ሽናውን በእናት እኔ እንደ ድንጉሻ ቤት ውስጥ ታሽጌ ነው ናው ባክ ደውላትና ፈታን ነው አምቱ ታምስተኝ ባክ እሷ ካልወጣች ደግሞ ነው የምጠፋልሽ የት ነው ያመሸው? ሰፈር አካባቢ። አትዋሽ። ምን ሆነሻል ማይ? አባተ መቃብር ጋር የት ታለቅሳለህ? ሰምቻለሁ። ቆይ ምን አጉድያ? እናንተ ወጥ ይመለሱ። ባይሬ ሰው ነው ቺልስተ? ምን ቆይ ሬሳውን ፈልጓል ልስተ? ቆይ አውቅ ቺልስተ ትበለዋለ? ልስተ? ልስተ ሆይ ንገረኝ። ሬሳውን ትበለዋለ? ምን ሆነሻል? አይ ሬሳውን ትበለዋለ? አባቀ ልጅ ገንዘብን ስጭኝና ልብሳት ይለኝ። ምንድነው? ምንድነው ችግር አለ እንዴ? ምንድነው አባዬ? ታቃታል? አዎ። እዚህ ድረስ ኮንትራክት ይዛ ይመጣ ገንዘብ አልሰጠችኝ። እኮ ታዲያ ቀስ ብላ ምንድነው እንደዚህ ነው? ምንድነው ነው ቆንጆ? አባቴ ከቤት አባሩኝ። እኮ ታዲያ ምን ችግር አለ ከኔ ጋር ብረሽ ትሆኛለሽ? እ? ደሞ ቤት ደብሮኛል በእናትሽ ብቻችን ነው የምንሆንበት ቦታ ነው። ብቻችን? ምን ችግር አለ? በእናትሽ አብረን ነው እኔም ጠንቀቁ የሆነ ቦታ ስለምቻችን ቆይ እንደዚህ ከመጨነቅ አንቺ የሚያሳፈውን ነገር እያወቅሽ ለምን እንደዚህ ትናገራለሽ ምን አጎደልኩበትና ነው መቃብር ላይ ሄደ የሚያለቅሰው አንቺ ሲያለቅስ አይተሽዋል እና ሊደንስ ነው የሚሄደው እዛ መቃብር ላይ ላገኘው እና ሰላምዬ ካልሆነም እኮ በቃ የምንኖርበትን ቤት ማስተካከል ሰላምዬ እንደምታስቢው እኮ አይደለም የሆነች ስቱዲዮ እንከራያለን አንቺ ቪሎ ትለብሻለሽ እኔ ሱፍ ለብሳለሁ ከዛ ፎቶ መነሳት ከዛ ላንች ቤተሰቦች ቅርብ የሆኑትን ሰዎች ጠርቶ አጠር ያለ ነገር ማዘጋጀት ችግር የለውም ይኸውልሽ ሰላምዬ እናቴ በጣም ታካብድ አይነት ሴት አለች በጣም ቀለል ያለች ነች በእናትሽ ላስታውቅሽ ምን ችግር አለው እንደውም አሁን ለምን አላስታውቅሽ በእናት አዙረው እንደውም አሁን አስታውቅሽ እግዚአብሔርን ትወጃታለሽ ሰላም ይምጭ አረባክሽ ተይኝ አልኩሽ አንቺ ልጅ ተይኝ በቃ እሱ በዚህ ሰዓት እዚህ ምን ያደርጋል ሲከፋውም ሲደሰትም በቀንም በምሽትም እዚህ መቃብር ላይ እየመጣ እንደሚያለቅስ ሰምቻለሁ አዎ ሲከፋው እዚህ እንደሚመጣ የታወቀ ነው ግን በዚህ ሰዓት ምን ያደርጋል እሺ ጭለማ ነው እዚህ ቆመን እንጥራው የት ነው የምትጠሪው ዘበይ ይኸው የለም ደምን አጉድ እየባት ነው እሺ እንደው በቃ ለምን አንሄድም እሱ እዚህ ከሌለ ደምን አጉድ ለመቃብር የሚዞረው አረ ማረት እዚህ በተቀረሽ ታይ በቃ ከሌለ ከዚህ ለምን አንወጣም ማይ የለች ማሽ ሄደ ይሆናል እኔ እኮ ማን ነው ወሬ የሚያቀብላት ነኝ እማ ዘበኛው እየመጣ ነው ነኝ እናንተ ምን ሰራላችሁ ለሳ ዘበኛው እየመጣ ነው ነኝ ኑጡ በቃ ተው ከሌለ እንውጣ ነኝ Thank you.
ነይ ነይ ቆንጆ እንጂ እኔ በዚህ ሰዓት መቃብር ቦታ ፈለግ ችግር የለውም ነው ያለው አይደል አንተ ራስህ በዚህ ማታ ምን ትሰራለህ ትለከፋለህ ችግር የለውም ሰላም ለኛ ለቆም ነው ክብር ስለሌለኩ ነው እዚህ ሁሉ ጊዜ የምትመጣው ኧረ አይደለም ሰላም ይሄ እኔ አባቴ ጋር መጣ ስለፈልግ ብቻ እኮ ነው በቃሽ የምትወደኝ ከሆነ ካሁን በኋላ እንድትመጣ በቃሽ አልመጣም እሺ እንደዚህ አትይኝ ልወጣ ነው ሰው በዚህ ሰዓት መቃብር ቦታ ምን ይሰራል እነማን ናቸው እናትና አቴ ናቸው እኔም ፍለጋ መጥተው ነው በዚህ ሰዓት ምን ይሰራል ኧረ ምንድነው አባባ ከእኛ ጋር ናቸው ይቅርታ በጣም ይቅርታ ልንሳለን መተን ነው ይቅርታ አድርግልኝ በስመ አብ ምን ታደርጋለሽ ማየ በዚህ ሰዓት አንተ ራስህ ምን ፍለጋ ነው የመጣው እኔ ማዚህ እንደምትመጪ እርግጠኛ ስለሆንኩ ነው እኮ አንተን ፍለጋ እንደምባክ ታውቃለህ አይደል ማየ ለምንድን ነው የምለውን ማሰሚኝ ምንድን ነው የምሰማ ጭራሽ በአንተ ብሶ ትቆጣለህ እንዴ ለምንድን ነው እንዲህ የምታባክነኛ ምን አይነት ሰው ነው እሺ እሺ ቤት እንሆራለን እሺ ምን ግቡ ለምን እንዴት አደረገኛለህ እኔ እኮ ምን እንዳደረገ እሺ በቃ ግቢ እኔ አልሄድም ሰላም ለምንድን ነው የማትሄጂው በቃ ግቢ በእናትሽ ነይ ግቢ እንሂዳ ትንሽ መንገድ እሺ እሺ እማዬ በቃ እናንተ ወደ ቤት ይሄ ሰላም ይስቲ ወደ እንጠይ ሰላም እስቲ ስላረው አገራችን ክፉናት ሁሉ ጊዜ ቆሻሻ ስንደፋ እኔ ተራ ነው ያለችው ኮል እንትለፈ በእኔ ተራ እኮ ነው ደግሞ እንዲህ ስንጨቃጨቅ ማዳማችን ተሰማለች ብዬ ዝም አልኩት ሁሌ እኮ ነው እየተሽቀዳደመሽ ምትደፋው ታዲያ ምን ችግር አለው ብትደፋው ቆሻሻ ገንዳ ሄዳ እኮ ነው እኮ አንቺ ጸብሽ ገንዳ ከመሄዷ ጋር ነው በዚህ አጋጣሚ እኮ ነው ውጪውን የምናየው ደግሞ የማውቃት ልጅ በዚህ አጋጣሚ ለእናቴ ብር ላኪልኝ አለች ለዚህ እኮ ነው የተጨቃጨቅኳት እሷ ግን ራያል ቀጥራለች ብላ አሰደበች መለንዴ አስባለች ምንድነው መለንዴ ያኒ ኩሌታም ነው እሺ አውራት ተነግሪካ እሺ ማለቴ ከፊሊፒንሶች ነው ስድቡን ይወረሱት እኔ እኮ ስድቡ አይደለም ያናደደኝ ልጅቷ ግን አታሳዝነ ለእናቷ ብላ ለእናቷ ሳትቶ እኔ ግን አድራሻቸውን በከራስ እየሰጣቸው ነው ስልክ ምን አልተላወጣቸው ለሰራተኞችና 18 ላልሞላቸው ሴት ልጆች እኮ ስልክ አይሰጥም ይዛ ከተገኘ ሰር ቤት ነው የምትቀው ታዲያ በዚህ ሁኔታ 10 አመት መቆየት ከባድ አይደል ሰላም ገና እንደገባው ነው ፓስፖርቴን የቀሙኝ አላልኩ ምንስ ብናገር ገና ለገና ገንዘብ አለኝ ብላ ነው እንጂ ሽጉጥ ሲያወጡባት ጊዜ ምን ታር አደራዬን በላ እንደው ጋሼ እንደው በፖሊስም በወታደርም እንደው በፌደራልም ቢያስፈልጓት አይሻል ባንቺ ወሬኛ አቆ የተደበቀን ነው መፈለግ የኔ ጎረምሳ ዋጋ ነው ያለችው እንስራ አርጓታል በብኛ እንስራ ቀይሮታል ማለት ነው ታዲያ እንደው ጋሼ ይውሉ በእኛ ሀገር እኮ በዚህ ዝም በይ በይ አንሽና መድኃኒቴን አምጪ ፊልሙ ይለቃ ምን የጀመርኩት ነው ገና ለገና ልጆቼን አሳደግኩ ብለሽ የልጆቼ አሳዳጊ ጥሩ ግዴ ባድነቴን ንገሩኝ የልጆቼ አሳዳጊ አለው ጋሽ ግዴ ባድነቴን ንገሩኝ ይሁና ጋሽ እኔን አሳዳጊ አሉኝ አይደል ጥሩ አጂ ዮንዬ እኔ ምን ላጓደኛ አይ በይ ሁለተኛ ስልክ ምናምን ብለሽ ብደዊ አ መርዝ ተጣለው ምናምን ብቲ
ለነገሩ ተጭ ግን እንዳደረ እሺ አባባ አንተ ግን ቆይ የሆነት ሽማግሌ ልትልክ ነው እንዴ ምን ችግር አለ ይኸውልሽማ እሺ አግባን ነው ሰዳት ቢሉት ምን ሊያረግ ነው ምን ችግር አለ መዳር ነው እንኳን የሆነት አለሜን ላይ ላንቺ ውሸት ልደግስ አይደለም እንዴ እንደውም አንድ ላይ ድብልቅልቅ ማረግ ነው ታዲያ ሁለት ማሽኖች ተውሻለሁ ነገ የሚያግዙኝን ልጆች ታስተካክልልኛል ጽድት ጽድት ያሉ ድርዮች አሉ ይያቸው መጣል አንተ ግን ከራስህ ሳትግባባ ለማግባት ወሰንክ ምን አባገባ ዮኒዬ ሰሞኑን አታምሽሽ ደሞ ኤምባሲን ገባ ይለ እንዳትታስ ደሞ ነው ወደ ይለ ይቀናል ሰላም እንደ ነው የምትሆነው በሰላም ነው ምን ነው ቤኪ? ምን ነው? ነውር ነው። ያስቀ? ቡጣውስ? ተበልተናል ባክ። ከስረናል። ልጅቷ ነጭ ወረቀት ነች። ምንም የምታውቀው ነገር የለም። አልገባኝም። ይኸውልሽ የሚፈልጉትን የሚያምር ነገር ስለውበት ለሳሎን ጌጥ የሚያደርጉበት ማለት ነው። ሰላምዬ አንዳንድ ሰዎች ራሳቸውን በደም አውቀው ይስሉና ዞር ሲሉ ታያቸዋለሽ። አንዳንዶቹ ደግሞ ብታይ አትለያቸው ማብስራት ይሆንሻል ማለት ነው። አሁንም ማለት ነው እንጂ ትይዩት ታላልናስ እኔ አሁን ሁለታችሁም አልገባችሁኝ። እንደ ቤት ድረስ ስትን ቀለበት ገንዘብ እንጂ የማንንም ውሪ እንደሰበስብ ነው ሱቅ የከፈትኩልህ። ታዲያ ሲመሰጥብኝ ምን ላድርግ? የዛችን ጎረምሳ ቤት ታቋለህ? ልክ ይባሉ ነው። ና ዝጋና እንሂድ አሳይ። ታረፈደ ከለሊቱ መቼም ተመስገን ነው ስቴደርስ እስከመቀያየር ቁርሱን አዘገጃጂ እና ይደበት አለ
ምንድን ነው እንደሱ የምትይው? እንጂ ተንቀጠቀጥክ ነው። ዘበለ ተነቂያ እንደምትወጥ ጎርዱ ነው አይመስልም። ለሊቱ ሙሉ እኮ እንዲሁ ነው ያደርገው። ቤቢ እንደው እሺ በለኝና እኔ ጋር ቆንጆ መድኃኒት አለ ለጣለ። ግድ የለህም። እንዴት ያለ ቆንጆ መድኃኒት! ቡኒ ቦርሳ ነው የተሻለ? ኧረ አላየሁ። ባለፈው ሜዲካል ስንሄድ ይዤ ነበረው። አላየሁ። የሜዲካል ውጤት የፓስፖርት የጠቅላላ ውስጥ እኮ ነው ያለው። አንቺ እኮ እንደዚህ አይነት ቀያዘ ቦርሳ ለምን ልትፈጽሚ? አይ እኔ ጥሩ ቦታ ነው። እሺ ስጠኛ። አትጨነቂ፣ ጊዜው ሲደርስ ጠይቂ። አንተ ሽምግልናውን ሰዎች ይዛቸዋል እየጠበቁ። እሺ እሺ። ቦርሳ ማን ነው? ንገረኝ። ካንተ የሚደበቅ ነገር የለም። ንገረኝ። ምንም አላውቅም። አንተ ንገረኝ። ገና ምንም አላውቅም። አረ በእግዚአብሔር ሆነ ንገረኝ። ዮኒ ሳንጃው ከቻ ወይዬ ሰላምዬ፣ እንዴት ነው የሚያናግርሽ? እሱ ለራሱ አይሰማ አይለማ። አልነገሩሽም እንዴ? በቀደም አንቺ ፍለጋ ወጥቶ አይደል እንደዛ ወድቆ አባቱ አንስተውት ያመጡት? እንደው ብቻ በየመሃል ስናናግረው በረከት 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 ነው የሚለው። አስበልተሹ ዘግብኝ እንጂ ዘግቶብሽ። ምንድን ነው? ምን ነው? ምን አስደነገጥኩሽ? ያው በቃ እንዴ፣ ምንድን ነው? ምን ሆነሽ ነው ሰላም? በቃ እኔ ብቻዬን ለተወሰነ ጊዜ መሆን እፈልጋለሁ። ስላስደነገጥኩሽ ነው ወይስ ሌላ ችግር አለ? አላውቅም። በቃ አንተ እኔ ምን አንድ አመነችን ብዬ የማስባት ሴት እሷ ነች። ይህንማ እንዳታስብ ፈጣሪ አለ። ተጠስፍታል።
ደንግጣል። ይውላ እኔም አንተ ሳይ እንደዚህ ነው ደንግጥኩት። ቅድም በጣም ስለጨነቀኝ ነበር አንቺ ጋር የመጣሁት ነበር። ለምን? በቃ ሽማግሌዎቹ እናንተ ቤት ዛሬ አይደል የሚሄዱት? መልሱ ምን የሚሆን ምን አንተ ማግባት ግዴታ ነው። ብቻ አምላክ የሚለምነው አንድ ነገር ብቻ ነው። ምን? በእናትህ ሰላም ይለኝ ንገሪ። እኔን ይሰማኛል። እኔ ልጸልይልሽ። ንገሪ እንግዲልሽ ንገርኛ። ምንድን ነው አፍጠሽ መጣኸኝ? እንደምን አትነግሪኝ? ዛሬ ማፍጠት ቀንሽ ነው? ያደሩ ጋሽ ዛሬ እኮ ነው ሽምግልናው። ረሱት እንዴ? መኪና ቁም ያለው ሰዎቹም እየጠበቁን ነው። እያናገርከውት እኮ ነው። ምን ስለሆኑ ነው የእርሶ ጸሎትም አይቋረጥም? የበረከትን ዘር እያወቅኩ ልጅ እንዳርል ብዬ ጓደኛ ይበልድ ምን ማለት? አሁን እርሶ ሰውን ሰው ይበላል ብለው እያሰቡ ነው ጸሎቶት ከጣራ ቢያልፈው? በል ውጣልኝ። አሁን አልወጣም። ውጣልኝ። ጋሽ ተክሉ፣ ጋሽ ተክሉ፣ ኧረ ኑ ሰው ይፈልጎታል። ማን ነው? ደህና ዋላችሁ? ደህና ዋሉ። ደህና ዋላችሁ? ግቧ፣ ግቡ። ልጃችሁን ለልጃችን ብለን ነበር የመጣ ነው። እሺ ካላላችሁን አንገባ። እንዴ ቢያንስ ማንነታችሁን እንኳን አልገለጻችሁ። ልጅ እኮ እየጠየቃችሁ ነው ያላችሁት። ምን ነው አቀለላችሁት? ልክ ከጆንያ ከሰል ቀንሳችሁ ስጡን የምትሉ ነው እኮ የምትመስሉት። ምን ያካብዳል? ልጅቷ እኮ ያለችው እኛ ጋር ነው። ተውታ። ምን እንዴ? እስኪ ረጋ ይበሉ። ያለ ነገር እኮ እንዲህ አልተዳፈሩም። ምናልባት እኮ ልጅቷ አርግዛ ሊሆን ይችላል። በኋላ ትተዋት ይሄዱና እዳችንን በጨርቃችን እንዳንታቀፍ። ወይ ሰላም ጉድ አድርጋኛለች። ሰላምሽን ያሳጣ። እሺ ለማንኛውም ኑግብ። እሺ ካላሉን አንገባ። ምን ቤት ነው አንተ? ማገባ ናግባ። ደስ አይልም? በጣም ነው የሚያምረው። የእውነት ከልቤ ነው ሰርፕራይዝ ያደረግሽ። በጣም ደስ ብሎኛል። ዛሬ ደግሞ እኔ ጋርም አሪፍ ሰርፕራይዝ አለ። አንተ ነገርካት እንዴ? አባቷ ቤት ትግባና እናወራለን እንዳለው አልነገርኳትም። እውነትህ ነው? አዎ ብለውሽ። ፋዘር በጣም ደስ ብሏቸዋል። ቤት ትግባና እንነጋገር ነው ያሉት። ሸክላ ከድስትና ከጀምና ውጭ ከፍ ብሎ የማይበት ዘመን የደረሰ ይመስለኛል። እንዴ እኔን ቀድሞ ኤምባሲ ሊገባ አይደል እንዴ? ኤምባሲን ትሸጣላችሁ እንዴ? ጅሎ ታዲያ ጉሊት እየቸበቸብን ነው እንደዚህ የተንደላቀቀ ኑሮ የምንኖር? አንቺ ምንሽ ነው እናት? አለማ የምጠይቀው ጥያቄ እንከፍ። የእኔ ቆንጆ ብዙዎቹ ደንበኞቻችን የውጭ ዜጎች ናቸው። ዛሬ በጣም ደስ ብሎኛል። አንድ ነገር ልጠይቅ ነበር። ማለት ካልተቀየምከኝ ችግር የለውም። በቃ እኔ ጭንቅላቴ ሊፈነዳ ነው። ቡዳ ነህ? ማን ያለሽ? ሁሉም ሰው እኔን እናምንሻቸው አይደለም እኮ። ዝም በይ! ስትሄድም ስትመጣ ነው እንደምትስመኝ። ሚስቴ መሆንሽ በይፋ እንዲታወቅ
ምናልባት ደግሞ ሲንቀዠቀዥ መቶ ስልክ የወሰደ ካለ ተንቀዥ ብሎ መቶ ስልኳን ይመልስ። አንቺ ምን ሆነሻል? አይ ማለት ምንድን ነው? ቆይ መጠየቅ የፈለግሽ ነገር አለ? እንዴት አወቅ? ፊትሽ ላይ ያስታውቃላ። አይ ማለት ከአረብ ሀገር እቃ የላከችን ልጅ ናት። አለለችው? አላምን። ለምን? እንዴ ምንም በማላውቀው ነገር ትጠራጠሪያለሽ እንዴ? ኮምፕሌክስ ነው። እኔ ረቅናት በይ ሻውን ዘጅ ምግብ። ይቅርታ ዶክተር፣ ስለ እሱ መሚሆን ጥያቄ ልጠይቅ ፈልጌ ነበር። ጠይቅ። ጥሩ ነው። ማለት ተው በቃ ችግር የለውም። ብዙ ማታስቢ። ያው ስለ ህመሙ ቅድም እንደነገርኩሽ እንደዚያ ህመሞች ሊከሰቱ የሚችሉት በአንድ ነገር ከልክ በላይ በመጨነቅ የሚመጣ የአእምሮ ዲስኦርደር ነው። ያም ሆኖ ግን በህክምናና በክትትል መዳን የሚችል ስለሆነ ብዙ መሳሳቢያ አይደለም። እና ማታስቢ፣ አይዞሽ። ፒዛ አይደለሽም? ስራ ሰሪ ምናምን መኪኖች እያሳለፍሽ ነው። እባክህ ሁሉም ነገር ሰልችቶኛል። ያም ሳብሪ እየሸቀሉ የመቶ ብር መታከም መርቦኛል። አይዞኝ። አይመታትም አላልኳችሁ? ዮኒ እኮ ተበልታለች። ቤኪ ሰሞኑ ደሙን ብቻ ሳይሆን ወኒውንም ሰዓት መጥቷት አንተ ደግሞ ሁሉም ነገር ያልፋል። ነገ እናወራለን። እሺ እሺ። እንደውም ዛሬ ወደ ቤት ግቢ ግቢ ወደ ቤት። እሺ አይዞሽ። ለናሳችሁ ነው። አሪውኒ ይልክ ዮኒዬ፣ የጉዞ ጉዳይ እንዴት ይሆንልህ? እንደኔ ግን ሳንጃው እንዳያገኝ ለጥቂት ጊዜ ሆነ ቦታ ብትደበቅ ደስ ይለኛል። እኔ ሴት ነኝ እንዴ እሱን ፈርጄ የምደበቀው? አረ ነው ለዛ ማለት ያለው ዮኒ። ቢያንስ ቤተሰቦችን ለማየት አልጓጓህም? ሂዳት፣ የእኔ ቤተሰቦች እነ ቤኪና እናንተ ናቸው። የታውቃቸዋለሁ። እነዚያ ቢሆንም ከበረንዳ ወደ ካናዳ የማይገኝ እድል እኮ ለእኔ እንኳን ችግር የለም። እኔ የምታሳዝነኝ የቤኪ ሲስተር ነች። እሷ ለመሄድ በጣም ነው ጓጓቸው። ደግሞ በጣም ጥሩ ልጅ ነች። ታዝንልኛለች፣ ትንከባከበኛለች። እኔ ለእሷ ብዬ ነው እንጂ የምሄደው ብዙም ሰላም የልትሽ ነው? የበረከት እህትና ጓደኞችን የትራት ጋብዘውኛል። አንተ ቅር ካለ ግን እቀራለሁ። ደግሞ የምሄደው ከዚህ በኋላ ከእሱ ጋር እንደማለ ነግረው። ቆይ አባባ ብን አረኩት? ካልወደደው ጋብቻውን ለምን ተስማማ? እርጉስ ነው ሽ ምናገር ነው? ምን ማ እኔ? አረ በፍጹም። ግን ሰላም ይልንገር፣ ዛሬ አትች የሚቀየሩበት ጨረቃ ሙላት። ቤቢ ያልተሻለ ጨረቃ በወር ስንት ጊዜ ነው ሙሉ የምትሆነው?
አሁን ሲዚ ያገር ነገር ግራ ነው። ወይ ሰላም፣ ይቅርታ ስራ ላይ ነበርኩ። አሁን ልመጣ ነው። ምን ነው? አይ ደመና ምሽት ማለት አባቴ። ታዲያ ፕሮግራም እኮ በኋላ ነው። ጭራሽ ማምሸታችን? አዎ ማምሸታችን። እሺ በቃ ነው ያው ነኝ ሜና እናወራለን። እሺ ሰላም ቻልስኩ። ምን ነው ነው? አረባካችሁ ቶሎ ቶሎ በሉና ወደ ግብዣ ቦታ እንሂድ። ምን ላድርግ ታዳማዬ? አልችልም አልችልም። አሁን እኮ ማይሆን ነገር ነው የተጀመረው። ምን ሆና ነው? ምን አቃለሁ። በቃ ይኸውልሽ፣ ዮናስ እንዳይከፋው ዝም ብለን ግብዣው ላይ ደረስ ስንል እንመለሳለን። እሷን እዚሁ አስተናግድ መሸኝ ነበር። ለቀ ሱፐርማርኬት እንዳለ ነገር በረከት በረከት እሳት እሳት! ምንም እኮ የለም። ቢለው ቤቢ እንጂ ይሄ በረከት የታባቱ አሁን ማምሱ ዋናው እኮ ነው ጥገኝ። እሱ እሱ ስሞት ስትሞት ዝም ብያለ። እሱ ምንድነው ዋና ምሱ ተገኛ ላቡ እ እንዴ ምን ይሻልሻል አንቺ እ ይሄን አገር ጥጌ መሄድ? አዎ ይሻልሻል። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ አልወጣ። ተጫዎች እናት። እሺ እመጣለሁ። ወጣ ብሎ ነው። ሄሎ ሜሊ። ሄሎ ዮንዬ። ይኸውልሽ ሜሊ፣ ዶክመንቱ ጠፍቷል። ድሮም ይህን ዶሮ ከዩኒ ከሄድሽ በኋላ ልክልሻለሁ። ስልኩን ቢብለሽ ነው የማየው። ስራ ውስጥ የገባል። ምን ሆነሽ? ይሄ ዮናስማ እንዳለ ዶክመንቴሽን ልጥየዋለሁ እኮ ነው የሚለኝ። እና ለሱ ነው እንዲህ እንጥልሽ እስኪወርድ ድረስ የምትጮኸው? እንኳን ጠ እሳይ የማትረ አንቺ ልጅ። እንደውም ይቀር ከእሱ ጋር አንድ ቀን ከምታይ እንኳን ካናዳ አይደለም መንግስተ ሰማያት ቢቀር ጉዳይ አይደለም። እሺ ይሄ ዱርዬ ቆሻሻ። ኧረ ተይ ታይ ረጋቢያን ችልሽ ታይ። ወደሽ ከፍለሽ እኮ ነው የምትሄጂ። እሱም እንደዚህ ብሎ አይደል እንደሚቀልድብን። እኔ ነኝ ጥፋተኛዋ ከማንም ዱርዬ ጋር መዋዋሌ። ደግሞ ቤተሰቦቼ ምናምን ይላል። ከአባቱ ያመጣው ቤተሰብ ነው። እኔማ እንደው አንድ ጊዜ እግሬ ካናዳ እርግጥ እንጂ አስጣፍ ልጌ ነበር የማስመጣው ብዬ ነበረ። ደግሞ ካናዳ የሴት ሀገር አልገባም።
ምን ነው እናቴ? ምን ፈለግሽ? አይ ሽንት ቤት ምን ፈልጌ? እኔ ነኝ በዚህ ጋር ነኝ። ምን ላይዝ? ችግር የለም ቁጭ ቤት ነው የምትሄጂው? እንደ ገና ናት የመጣሽው? ቁጭ ቤት እራት ውስጥ ትሄጃለሽ? የሉም እንደ ነማዘ ማይ ዳን ማይ ነው ቃል ዘመን ብቻ እንደው ከደምስ ተጣርካ ነበር እስከ ማቸውታ አረ ማንንም የተናገራትስ ቢለ የኖርንበት ዘመን የሮጥን የመሰለ ባለንበት ቆመን ዘመን ላለፈበት ዘመን ላረፈደ ባንዴ ላይ ላደፈ ምላሹ ይህ ነው ወይ ቀለ ጎደለፈ የልጅነት ዘመን ታሞ ለሞተበት ለሞተበት ቻላት ሰላም ቀለበት ማስቀመጥ ጥሩ ነው። ጥሩ ነው ጥሩ ነው የምትለኝ አንተ? እኔ ምን አቃል? ሰላም ተጣላችሁ ይላል እኮ። እኔ ምን አቃል? ዮናስ አንድ ያለኝ ወንድም አንተ ነው ብዬ እኮ ነው አንተን ፈልጌ ላማክረኝ ወጣሁት። እኔ ነኝ እንጂ ቤተሰብ ይሁንክ ይመስለኝ ነበር። በኔ ነው አንተ በነጻነት ልትከሰከስ? ቆይ ዛሬን ነገር መናገር ለማስፈልግ ሚላትን እንትናገር? ሚላት ተናገረች ብለህ ነው አንተ እንደዚህ የምትሆነ? ይልቅ አንተ ዛሬ ራስህ እንደባዳል። ዮናስ እኔ እኮ ሰላም ተጣላችሁ እያልኩ እኮ ነው። አንተ ግን ሚላት ተናገረች እንትኛል አውራል። እኔ ማረባ ሰው እኔ ሞባይል ከምን ተቀለላ ሌላ ምንም ነገር አላውቅም። ይድና ጠይቃት ምን እንዳለች። በቃ ነው አልተው አንተ ትቼ የት ሄጂ ነው ማለት? ማንን ነው ማማክረው? አንተ ከኔ ውጪ ማውራት የምትችለው ሰው አለ ማለት ነው? ንገረኝ፣ ሌላ ሰው አለ? ይሄን በረከት እንዳራስ ህጻን በቅፍ እንደኖረ
ሐሳቧን ጣጥላ አፍቅራይ ነበረ ገላበጥ ያደርኩ አይደለ? በእና አሁን እንውጣ አንላን። ቆይ ግን ምን ቢያንስ ምን እንደሆነሽ መናገር እንኳን አልነበረበት። ምን ጭቅጭቀኛ እንዴ? ና አንተ የቃት ከፈለክ ይደ። ስንጀል ታውቀ። አልቅ ዮናስ አላልቅ። ባለፈው የሶስት ስጦታ ነው ያልኩ ወስደ ለሰላም ሰጣ። ዝም አልኩ። አልቀው። አላልቅ። ዮናስ ምን ነግረን ስማኝ አልቀው። እንዴ ነው አልቀው። አንተ ምን ያስመኝ አልቀው በቃ። ታክቱ ነው አልቀው። ቃሙሉና ታትጂ ያልኩሽ የይለሽ ሰው ምን ነገርሽ እናንቺ ሁሉ ግዜ አሰብ ሰላም በረከት ገባ እንዳትዩ ገባ ካላልሽ ምንም የሚመባ ፖር ይሉ በጣም ነው ማለት በሰዓት እንደ አይነት አመለካከት ካንቺ አልጠብቅም እኔ ግን በጣም ወድሻለሁ አንድነት ወድ በደንብ አስፈልግሻለሁ ፍቅሬ ሳይፈል ካንቺ ምንም ነገር አለ በጣም ወድሻለሁ እንዴ ምን ፈልግ ልጁን ያሰቃየው ነገር አነሳ እንዴ እሱ ተሽሎታል መዳንት ማለት ነው ተሽሎታል ምን ፈልግ እሱን ፍለጋ ነው እኮ ነው ስቃያችሁ በራሳችሁ ምኞትና በራሳችሁ ምንም ተቆስተ ምንድነው ምስ? እስቲ ንገሩኝ የኔ ምስ ምን? አተላ አመድ ነው? በጀበና ቡና ያፈላችሁ እየጠጣችሁ አተላው ለኛ አትሰጡናላችሁ። በእንስራው ጠላ ጠምቃችሁ እየጠጣችሁ አተላው ለኛ አትሰጣላችሁ። የበላችሁበትን ሸክላ እንጀራ ጋግራችሁ እየበላችሁ አመዱን ግን ለኛ አትሰጣሉ። በላተ ዝም አልልም። ለምንድነው ዝም ምለው? እስቲ ንገሩኝ ለምን? እዚህ ያለው ከተማ ውስጥ ያመለካከት ለውጥ የመጣው በብዙ መስዋዕትና በብዙ ልፋት ነው። ዛሬ እኔ ምን ብቻ አይደለም እኔንም ያመጣው። እንደኔ ስራቸው ሙያቸው ስድብ የሆነባቸው ሸክላ ሰሪዎች ናቸው። በጣም ነው ማዘን። ታኩሳ ታኩስ ታኩስ እንዳትኩስ እንዴ ለሞት ነገር ቆለኔ ለልጅም ለልጅም አታስ አረብ ሀገር በሰው ቤት በር ተዘግቶባት ነው ምንም ያላሰንግላት ሰው ነው። ከአስራ ስምንት ዓመት በታች ነው ልጅ ቪዲዮ ቤት ከፍቶ ማጨማለቅ ነው ሰውነት ንገረኛ እንዴታሽ አፍራ ገባ መስከል ያለበት ሀገር ላይ በልመት እንዲያምን ለልጅ የፈቀደ ክፉ አውሬነ አውሬ ጤና ነይ ቢራስሽ እንዴ በዚህ በጣት ነይ ቢራስሽ እኮ ነው ልጅ ቢራስሽ ይኑራ አቦ ይኑር ነው ሰደኝ ነው ሰደኝ ወሰደኝና እኔ እስር ቤት ብርቄ መሰለ ናው ዘለኝ እኮ ነው ምልህ እኔ ምን ስልጣን አለኝ ያ ሰላም አንተ አይደለ እንዴ ደንነት እንጂ ያልስተውረ የነበረው እናንተ አላችሁ እናንተ ፈጥራችሁ ደንነት አረጋችሁ ደስ አለኝ ሰው ሁሉ ሲፈራኝና ከፍ ከፍ ሲያደርገኝ ከዛ ስልጣን መውረድ አቃተኝ እኔን ወሰደኝ
ግን እኔ ማን ነኝ? ምንም እኮ የተረፈኝ እኮ ከቤተሰብ የወረስኩትን ገንዘብ ማባከን ብቻ ነው። ውሰደኝ። አንዳንዱ ስራው መሰደቢያ ይሆናል፣ እንዳንተ አይነቱ ደግሞ ያለ ስራው ስራ መከበሪያ ሆኖት ይኖራል። መክፈት ነበር። ሄሎ በረከት፣ ምን ሆነ? እኔ ደግሜ ይህንን በሙሉ አይኔ ማየት አቅምልኝ። ይቅርታ ብቻ አድርግልኝ። እኔ እኮ ለሁሉ ባዳውኛለሁ። በሰው ሀገር በር ተዘግቶብኝ ከስራ ጋር ብቻ ተግባብቼ መስራት ይሻለኛል። ይቅርታ አደረግልኝ። አውቃለሁ ደጋግሜ በድያለሁ። አሁንም ግን አብሬ በመሆኑ እክሳለሁ ብዬ አላስብም። እኔ የማረባስ ልክል ሀቢ አልሞቱ ግን በአንተ እምነት ልካ በእኔ እምለክ በራሴ እምነት ልክ በመድኃኒዓለም ይህ ነው የእናንተ እምነት። የኔ ላብ ያገኛችሁ መስሏችሁ አዲስ ጃኬት ቀዳችሁ ታጠናችሁ። ወዳለሁ ምላሽ ነው ወይ ለሰራሁት ስራ ስም እንደሌለው ሰው ስም እንደሌለው ሰው በገሌ ልጠራ በገሌ ልጠራ እንዳራስ ሕፃን ልጅ በቅፍ እንደኖረ ሐሳቧን ጣጥላ አፍቅራይ ነበረ።
አንቺን እነግርሻለሁ። እግርሽን ከዚያ አታነሽ። እሄዳለሁ። እዚያ ሀገር ምን ሰራ? ትማሪያለሽ፣ ትሰራለሽ፣ ትኖሪያለሽ። አላደርገው። እስቲ ቁጭ በይና እንነጋገር። የፈለግከውን ነገር ማድረግና ማለት እንጂ ቁጭ ብሎ መነጋገር ዶክተር፣ ዛሬ በጣም ትልቅ የደስታ ቀን ነው። ፕሊዝ ፍቀድልኝ እናልቅ። አጥንት ደህና ስለሆነ መውጣት ትችላለህ፣ ግን ስትንቀሳቀስ እየተጠነቀቅ። በጣም አመሰግናለሁ። ሄሎ፣ የትም ብትሄጂ አታመልጭኝም። ብትመለሽ ነው የሚሻልሽ። ያለሽበት ቦታ መጥቼ ይዝሻለሁ። ሰላሜ። ምንም አትበለኝ፣ እየሄድኩ ነው። በድሮ ጊዜ አንድ ሸክላ ሰሪ ሰውዬ ነበር። በማህበረሰቡ ጠቅላላ ተገሎ በቀን እንዳወጣ ተደረገ። ሆኖም ግን በጣም የሚወደውና የሚያፈቅረውን የሸክላ ስራ ለመስራት የግዳፈሩን ለመምጣት ሰዎች በተገበሳት በጨለማ በሌሊት ሆነ። በዛም ችቦች አስቸገሩት። የእሱ አይነት ስራ የሚሰሩትን ጓደኞቹን ሰበሰበና ለጅቦቹ ስጋ እየሰጠ ጅቦቹን አላመዳቸው። ጭራሽ እንደ ቤት እንስሳ ፈሩ ልሸከምላቸው ነበር። እዚህ ደግሞ ሰው ነሽ፣ ለዛም ደግሞ ልዩ ሴት። እኔ ደግሞ ሸክላ ሰሪ ነው፣ ለዛውም ምርጥ ሸክላ ሰሪ። እንኳን ሰው ጅብ አልምዳለሁ። ዛሬ በፍጹም እንድትቀሪ አልፈልግም። የሀዘኖች ሁሉ ትልቋ ዘመን እንደሆን ታውቂያለሽ። በችግር ውስጥ የሚያልፍ ደስታ። ሰላም፣ እንዳትቀሪ። ሄሎ፣ የት ነሽ? በቃ ከድልድይ ጋር ትይዥና ኤርናሞል ጋር ትወርጃለሽ። ኤርናሞል የት ነው? እሺ፣ በቃ ከድልድይ ታክሲ ይዘሽ መገናኛ ጋር። መገናኛ የት ነው? አገርሽ የት ነው? የት ነው እንዳትይ፣ የት ነው እንዳትይ። በቃ ሹፌሩ ነገ። እሺ፣ ሁላችሁም አክብራችሁኝ ስለመጣችሁ አመሰግናችሁ። ዛሬ እኔ እዚህ እንድደርስ ሰበብ ይዤ ነው። በሙያዬ ስነቀፍ ልተወውልና ሙያዬን በጣም ስለምወደው ልጄንስ ምን አበላዋለሁ ልና እንደገና ሰራለሁ። ከብዙ ትግል በኋላ ለውጡም ሳየው ልጄም እያደገ ሲሄድ እያገዘኝ የተለያዩ ድረገጾች ላይ ማስታወቂያዎችን እየሰራልኝ ኢቨንቶችን እንድሳተፍ እያደረገኝ ይኸው ዛሬ እዚህ ለመድረስ በቃ። በአጋጣሚ ዛሬ ልጄ አጠገቤ ትንሽ አደጋ ደርሶበት ሆስፒታል አልጋ ላይ ነው። ልጄ በረከት፣ አብረኸኝ ብትሆን ደስ ይለኝ ነበር፣ ግን ሁሌም አብረኸኝ እንደሆንክ ስለማመን እወድሃለሁ ልጄ። ሚላዬ አንቺንም እወድሻለሁ። ሞራል በእናታችሁ ደሞ ሞራል እንደምን እንደ አይደል ደባሉ እጂ
በጣም ነው ማለት ነው።